ቦዲስፕሬ በተለያየ ማለት ለወንዶችና ሴቶች የቀረበ ቦዲስፕሬ ከኤትም ትሬዲንግ ስቶርም ቦዲስፕሬ ከኤትም ትሬዲንግ። አርዕስተ ዜና፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ዑለማዎች ጉባኤ ምስረታ መካሄድ ጀመረ። ፕሮፌሰር አህመድ ዘከሪያ በጋምቤላ ከተማ በተዘጋጁ 11ኛው ስለ ኢትዮጵያ የፓናል ውይይት ላይ የመወያያ ጽሑፍ አቀረቡ። የሙምባይ አየር ማረፊያ ጉምሩክ ከኢትዮጵያ አየር መንገድ ተሳፋሪ ኮኬን መያዙን አስታወቀ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክብራትና ክብራን ተመልካቾቻችን፣ ይህ የቀትር መረጃችን ነው። ከመረጃው ጋር ሰኢድ መሐመድ ነኝ። አብራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ዑለማዎች ጉባኤ ምስረታን በዛሬው ዕለት እያካሄደ ነው። የኢትዮጵያ ዑለማዎች ጠቅላላ ጉባኤ በጊዮን ሆቴል በመካሄድ ላይ ሲሆን ከሀገሪቱ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ ዑለማዎች የጉባኤው ተሳታፊ ሆነዋል። በጉባኤው ላይ የመክፈቻ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼክ ሀጂ ኢብራሂም ቱፋ ከተለያዩ የሀገሪቱ አካባቢዎች የመጡ ዑለማዎችን እንኳን ደህና መጣችሁ ያሉ ሲሆን፣ በመቀጠልም ዑለማዎች አንድነት ላይ መስራት አለባችሁ፣ የእኛ አንድነት ለሙስሊሙ ማህበረሰብ ብሎም ለሀገሪቱ ሰላምና እድገት ሚናው ከፍተኛ ነው ብለዋል። ከዚህ ቀደም የአዲስ አበባ ዑለማዎች ጉባኤ ምስረታ በስኬት መመስረቱ የሚታወቅ ሲሆን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት ዛሬ የሚደረገው ይኸው የዑለማዎች ምስረታም በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ተብሏል። በዛሬው ዕለት የኢትዮጵያ ሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ተከፍቷል። ከሙዚየሙ ምርቃት ባለፈ ጠቅላይ ሚኒስትሩ የቴክኖሎጂ አውደ ርዕይ አስጀምሯል። በተጨማሪም የመጀመሪያውን የፓን አፍሪካን አርቲፊሻል ኢንቴሊጀንስ ኮንፈረንስም ከፍቷል። ስለ ኢትዮጵያ ሳይንስ ሙዚየም በ6.78 ሄክታር መሬት ላይ ያረፈው ሙዚየሙ ሁለት ግዙፍ ህንፃዎች ያሉት ሲሆን ትልቁ ህንፃ ከ15000 ሜትር ካሬ በሚበልጥ መሬት ላይ ያረፈና አጠቃላይ ስፋቱ 132 ሜትር ያህል ነው። በሙዚየም ውስጥ ቋሚና ጊዜያዊ አውደ ርዕይ ማሳያዎች እንዳሉት የተነገረ ሲሆን ሙዚየሙ ሳይንስ ጥበባዊ በሆነ መንገድ የሚገለጽበት፣ ጥበብም ሳይንሳዊ በሆነ መንገድ የሚታይበት ነው ተብሏል። ከተፈጥሮ ስርዓት ጋር ተስማሚ ሆኖ የተገነባው ሙዚየሙ ከፀሐይ ብርሃን የኤሌክትሪክ ኃይል የሚያገኝ ሲሆን የሙዚየሙ ውጫዊ ክፍል የቀለበትና የጉልላት ቅርጽ እንዲኖረው ተደርጎ የተገነባ መሆኑን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ አመላክቷል። ፕሮፌሰር አህመድ ዘከሪያ በጋምቤላ ከተማ በተዘጋጀው 11ኛው ስለ ኢትዮጵያ በሚል የፓናል ውይይት ላይ የመወያያ ጽሑፍ አቀረቡ። የኢትዮጵያ ፕሬስ ድርጅት በጋምቤላ ከተማ ያዘጋጀው 11ኛው ስለ ኢትዮጵያ የፓናል ውይይት ተካሂዷል። በፓናል ውይይቱ ላይ የመወያያ ጽሑፍ ያቀረቡት ረዳት ፕሮፌሰር አህመድ ዘከሪያ የኢትዮጵያ ሕዝብ ስለ ኢትዮጵያ አሸናፊነት በሚል ርዕስ የመወያያ ጽሑፍ አቅርበዋል። በዚህ ጽሑፋቸውም ረዳት ፕሮፌሰር አህመድ በየዘመኑ የነበሩ የኢትዮጵያውያንና ሕዝቦቿን የአሸናፊነት ታሪክ ዘርዝረው አስረድተዋል። እንደ ረዳት ፕሮፌሰር አህመድ ዘከሪያ ገለጻ ኢትዮጵያና ሕዝቦቿ በበርካታ ነገሮች ቀዳሚና አሸናፊ ናቸው ያሉ ሲሆን በተለይም በእምነት፣ በታሪክ፣ በፍትህ ቀዳሚ ሀገርና ሕዝብ መሆናችን በዓለም ላይ ተጠቃሽ ታሪክ ያደርገናል ብለዋል። ኢትዮጵያ በእስልምናና ክርስትና ያላት ታሪክ በዓለም ላይ ከቀዳሚ ሀገራት ተርታ ያሰልፋታል ያሉት ረዳት ፕሮፌሰር ይህ ታሪኳ የህዝቦቿ የአሸናፊነት ታሪክ አካል ነው ብለዋል። ኢትዮጵያውያን ከነፃነት እጦት ይልቅ ሞትን ይመርጣሉ ያሉት ጽሑፍ አቅራቢው ከራሳቸው አልፈው ለተቀረው ዓለም የነፃነት ጎህን የቀደዱ ነፃ ህዝብ መሆናቸውንም በአድዋ ላይ ሞትን ተጋፍጠው አሳይተዋል ሲሉም ነው ያብራሩት። የሙምባይ አየር ማረፊያ ጉምሩክ ከኢትዮጵያ አየር መንገድ ተሳፋሪ ኮኬን መያዙን አስታወቀ። የሙምባይ አውሮፕላን ማረፊያ ጉምሩክ በትላንትናው ዕለት 1.2 ሚሊዮን ዶላር የሚያወጣ ኮኬን መያዙን አስታውቋል። የሙምባይ አውሮፕላን ማረፊያ ጉምሩክ መነሻውን ከአዲስ አበባ ካደረገ በኢትዮጵያ አየር መንገድ በረራ ቁጥር ኢቲ 610 ከተሳፈረ መንገደኛ 1.2 ሚሊዮን ዶላር የሚያወጣ 980 ግራም ኮኬን መያዙን አስታውቋል። የኮንትሮባንድ እቃው ከውስጥ ልብስ ውስጥ ተደብቆ የተገኘ እንደሆነም ነው የተነገረው። ተሳፋሪው ተይዞ ለፍርድ እንዲቀርብ መደረጉም ነው የተሰማው። ባሳለፍነው ቅዳሜ የጎዋ ማፑሳ ፖሊስ አንድን የቤልጋቪ ካርናታክ ነዋሪ የሆነን ሰው በቁጥጥር ስር አውሎ 1225 ዶላር የሚያወጣ 11 ግራም የሚመዝን
ኮኬን ማግኘቱን አስታውቆ ነበር። የገልፍ ኒውስ ዘገባ እንዳመለከተው ግለሰቡ እስከ አደንዛዥ እጽ ከፍንጅ መያዙ የተነገረ ሲሆን በጉዳዩ ላይ ተጨማሪ ምርመራ በማካሄድ ላይ ነው ተብሏል። የቱርክ የዋጋ ግሽበት በ24 ዓመታት ውስጥ ከፍተኛ ደረጃ ላይ ደረሰ። በቱርክ ባለፉት 24 ዓመታት ውስጥ ከፍተኛ ነው የተባለው የዋጋ ግሽበት ታይቷል። በአገሪቱ ያለው የዋጋ ግሽበት 83% መድረሱ ተገልጿል። ትራንስፖርት፣ ምግብና የቤት ዘርፎች ደግሞ ከፍተኛ የዋጋ ጭማሪ ታይቶባቸዋል። ኢንፍሌሽን ሪሰርች ግሩፕ የሚባለው ገለልተኛ የአጥኚዎች ቡድን ዓመታዊውን የዋጋ ግሽበት 186.7% አድርሷል። ባለፈው ዓመት የቱርክ ፕሬዚደንት ረጀብ ጣይብ ኤርዶጋን ኢኮኖሚውን ለማነቃቃት በሚል ባልተለመደ ሁኔታ የወለድ ምጣኔውን ቀንሰው ነበር። በርካታ ባንኮች ደግሞ የዋጋ ግሽበቱን ለመከላከል የወለድ ምጥናቸውን ከፍ አድርገው ነበር። የትራንስፖርት ዘርፉ 11.66% የዋጋ ግሽበት በማስመዝገብ ቀዳሚ ሲሆን ምግብና አልኮል እንዲሁም ሌሎች መጠጦች በ93% ይከተላሉ። የአሜሪካው ባንክ ጂፒ ሞርጋን እንዳለው የቱርክ የዋጋ ግሽበት የፖሊሲ ለውጥ ካልተደረገ ባልተለመደ መልኩ ከፍተኛ ይሆናል ሲል ተናግሯል። በትላንትናው ዕለት በቴሌቪዥን መስኮት የቀረቡት ፕሬዚደንት ኤርዶጋን ይህንን የዋጋ ግሽበት ችግር አላቀም፣ በጋራ ጠንካራዋን ቱርክ እንገነባለን ብለዋል። ይህ ከፍተኛ የዋጋ ግሽበት ጭማሪ የተከሰተው ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ ነው ሲሉ የቀድሞ የቱርክ ማዕከላዊ ባንክ ዋና ኢኮኖሚስት ሃካን ካራ ተናግረዋል። ከሚቀጥለው ሀገራዊ ምርጫ በፊት የዋጋ ግሽበትና የኢኮኖሚ መቀዛቀዝ ለፕሬዚደንቱ ፓርቲ ፈተና ይሆናል ተብሏል። ከኮቪድ-19 ስርጭት ጋር በተያያዘ በተከሰተ የአቅርቦት መስተጓገል በመፈጠሩና የነዳጅና የምግብ ዋጋን ካናረው የዩክሬን ጦርነት ጋር ተያይዞ በዓለም አቀፍ ደረጃ የዋጋ ጭማሪ እየተከሰተ ነው። ክቡራትና ክቡራን ተመልካቾቻችን የዕለቱን የቀትር መረጃዎቻችንን በዚሁ አገባድናል። ከቀሪ ቢላል ቲቪ መሰናዶች ጋር መልካም ጊዜ።